ክቡር ጠቅላይ ሚኒስትር አብይ አህመድ ላለፉት ቀናት የምስራቅ እስያ ጉብኝት እያደረጉ ነበረ ከልዑክ ቡድናቸው ጋር። እነዚህም ሁለቱም ሀገራት ላይ የሄዱባቸው ይፋዊ ጉብኝትም ለማድረግ ነበረ። ከዛ ጋም ተያይዞ አንድ የሳሚት ላይ ለመካፈል ነበረ። ደቡብ ኮሪያ እንግዲህ የነበራቸው ቆይታ ላይ ሁለት ዓላማ የያዘ ነበረ። ከዚህ በፊት ክቡር ጠቅላይ ሚኒስትር በደቡብ ኮሪያ የሄዱበትም ወቅት ነበረ። የተለያዩ ስምምነቶችንም ተፈርመው የተለያዩ ጥሩ ውጤቶችንም ታይቶበት የነበረ ጉብኝት አድርገው ነበር። አሁን ደግሞ አዲስ መሪ እንደመኖራቸው መጠን ከእሳቸውም ጋር ይሄ የመጀመሪያቸው ግንኙነት ነበረ። ከእሱ ጋር ተያይዞ እንግዲህ መልካም አቀባበል ተደርጎላቸው ነበረ። የይፋዊ ጉብኝታቸውን በተመለከተ እንግዲህ የመጀመሪያው ቀን ቆይታቸው ላይ ያደረጉት የነበረው ባለፈው ጉብኝት ላይ ያልተደረገ ለኢትዮጵያ ወታደሮች መታሰቢያ የተደረገ ቦታ ላይ ወይም የተገነባ ቦታ ላይ እዛ ጉብኝት አድርገው ነበረ። እንግዲህ እንደምናውቀው የኢትዮጵያና የኮሪያ ትስስር በጣም ጥልቀት ያለው ነው። ለነሱ ችግር በነበራቸው ወቅት ኢትዮጵያ ቀርባ ያንን ችግር ተካፋይ በመሆን የወታደራዊ አስተዋጽኦም አድርጋ ነበረ። ብዙ የኢትዮጵያ ወታደሮችም የተሰዉ አሉ ማለት ነው በኮሪያ ጦርነት ላይ። ስለዚህ ይህንን ነገር በጣም እንደ ጥሩ ግንኙነት ማሳያ ወይም ማንጸባረቂያ አድርገው ነው የሚቆጥሩት። እንደ ባለ ውለታ እንዳለባቸውም አድርገው ነው የሚቆጥሩት ማለት ነው። እዚህም ቻንቾን የምትባል ከተማ ላይ ነበረ እንግዲህ ይሄ ሜሞሪያል ወይም መታሰቢያ ሐውልት ያለበት። እዛ መታሰቢያ ሐውልቱ ላይ ከልዑክ ቡድናቸው ጋር የአበባ ጉንጉን የማሳረፍ ስነ ስርዓት አድርገው ነበረ። እዛው ቻንቾን ከተማ ላይ ደግሞ ከዚሁ ከመታሰቢያ ሐውልቱ አቅራቢያ የመታሰቢያ አዳራሽ አለ። እዛ ውስጥ የኢትዮጵያ ወታደሮች ያደረጉትን ፍልሚያ ያደረጉትን አስተዋጽኦ የሚዘክር እንደ አነስ ያለች ሙዚየም አለች። እዛ ውስጥም ጉብኝት አድርገው ነበር እና ይሄ የሚያሳየን እንግዲህ ያላቸውን ክብር በዛ በክፉ ጊዜ ኢትዮጵያ ቀርባ ላደረገችላቸው አስተዋጽኦ በጣም የላቀ ምስጋና እንዳላቸው ነው የሚያሳየው። ከዛም ትንሽ ወጣ ተብሎ ደግሞ ኢትዮጵያ ቤት የምትባልም አለች እና እዛ ውስጥ የኢትዮጵያን ባህል የሚታይበት በምግብም በአልባሳትም በተለያዩ ቁሳቁሶችም ያስዋቡት ቤት አለ እና እሱ ራሱ ምንድን ነው የሚያሳየን እዛ ቦታ ላይ ወይም እዛ ከተማ ላይ ያሉ ኮሪያውያኖች እዛ ቦታ ላይም ጉብኝት ለሚያደርጉ ሰዎች የኢትዮጵያን አስተዋጽኦ፣ የኢትዮጵያን ታሪክ፣ የኢትዮጵያን መልካም ግንኙነት ከኮሪያ ጋር ያላትን የሚያንጸባርቁበትና የሚያሳዩበት ስፍራ ነው። እንዲሁም እዛ ወጥተው የነበሩት የኮሪያኖች በጣም ደማቅ አቀባበል ነበር ያደረጉት ለጠቅላይ ሚኒስትር አብይ አህመድ፣ ለቀዳማዊት እመቤትም እና ለልዑክ ቡድናቸው እንወዳችኋለን በሚል በዘፈንም ራሳቸውም እዛው በሚያደርጓቸው የመልካም ኤክስፕሬሽኖች በጣም ብዙ ያየንበትና ወዳጅነትና የሁለቱ ሀገራት ወዳጅነት ጥልቅ መሆኑን ያየንበት ወቅት ነበረ ይሄ። ከዛ በመቀጠል እንግዲህ ከሰዓቱ ላይ ጠቅላይ ሚኒስትር አብይ አህመድ ከልዑክ ቡድናቸው ጋር በፕሬዚደንሻል ቢሮ ተገኝተው የሁለትዮሽ ውይይት አድርገው ነበረ። ሁለትዮሽ ውይይቶቹ እንግዲህ በጣም ብዙ ጉዳዮችን ያቀፉ ነበረ። ስለ ሁለቱ ሀገራት ግንኙነት፣ እንደሚታወቀው ደቡብ ኮሪያ በልማት ኤክስቴንሽኗ ኮይካ በሚባል ድርጅት በጣም ብዙ ድጋፎችን ታደርጋለች ኢትዮጵያ። ባይላተራሊም ብዙ ነገሮችም የሚደረጉባቸው ግንኙነቶች አሉባቸው። ከዚህ ጋር ተያይዞ እንግዲህ በተለያዩ መስኮች ኦልሬዲ እየተሰሩባቸው ባሉበት፣ ከዛ በተረፈም ደግሞ በሌላ መስኮችም ለመስራት ጥሩ አጋጣሚ ነበር። እነዚህ ጉዳዮች ላይ ለመወያየት ኢትዮጵያ ላይ ያሉትን የተለያዩ አድቫንስመንቶችንም ፕሮግሬሶችንም ክቡር ጠቅላይ ሚኒስትር አብይ አህመድ ያካፈሉበትም ወቅት ነበረ። በግብርና በተለያዩ እንግዲህ በቴክኖሎጂ ያዘለ ነገሮችም የበለጠ የተጠናከረ ግንኙነት ለማድረግ የተስማሙበትም ነው። ከዛም ባሻገር ደግሞ የመግባቢያ ሰነዶችም የተፈረሙበት ወቅት ነበር በዚህ ባይላተራል ግንኙነት። ከዚህ ጎን ለጎን እንግዲህ ደግሞ ሚኒስቴሮችም አብረው የልዑክ ቡድን እንደመሆናቸው መጠን ከራሳቸው አቻዎች ጋር ውይይቶች አድርገዋል። በትምህርት ዘርፍ፣ በዲፕሎማሲ ዘርፍ፣ በኢንዱስትሪ ዘርፍ ያደረጓቸው የራሳቸው አቻ ለአቻ ግንኙነቶች አሉ። እንግዲህ የነዚህ ውይይቶች ፍሬ በሚቀጥሉት ወራቶች ውስጥ የምናያቸውና የሚተገበሩ ይሆናል ማለት ነው። ከደቡብ ኮሪያ ቆይታ ጋር ተያይዞ እንግዲህ በሁለተኛው ቀን የክቡር ጠቅላይ
ጠቅላይ ሚኒስቴር ተሳትፏቸው የነበረው በኮሪያ አፍሪካ ሳሚት ላይ ነው። የኮሪያ አፍሪካ ሳሚት እንግዲህ ዋና ዓላማው የተካሄደበት ሀገሩንና የሀገሩን ግንኙነት ለማጠናከር በልማት እና በተለያዩ በዲፕሎማሲም ያሉ ጉዳዮችን ለማጠናከር የታለመ እንደመሆኑ መጠን ኢትዮጵያም ተካፋይ ሆና ነበረ። ክቡር ጠቅላይ ሚኒስቴር ንግግርም አድርገው ነበር። በንግግራቸው እንግዲህ የኢትዮጵያ እየሄደችበት ያለችበትን ለውጥ የማደግ ጥረትና ፍላጎቶችን ያንጸባረቁበት ንግግር አድርገው ነበር። ከዚህ ጋር በተለይ በምግብ ዋስትና የክላይመት ቼንጅ ጉዳዮች ላይም ምን ኢትዮጵያ እያደረገች እንደሆነ ከኃይል አቅርቦት ጋር ተያይዞ ከኤነርጂ ክራይሲስ ጋር ያሉትን እነዚህን ነገሮች ለመሻገር እንደ ሀገር ምን እያደረግን እንደሆነ ያንጸባረቁበትም ንግግር ነበረ። በተለይ ከስንዴ ልማታችን ጋር ቀጣይነት ባለው መልኩ ለአህጉሩ ራሱ አህጉሩ አቅም እንዳለው የዳቦ ቅርጫት ለመሆን በተለይ ደግሞ ኢትዮጵያ ይህንን ደግሞ ፈር ቀዳጅ በሆነ መንገድ እየሰራችበት እንደሆነ በአጽንኦት ያንጸባረቁበት ንግግር ነበረ። በንግግራቸውም እንግዲህ አራት የሆኑ ቁልፍ ጉዳዮችን እንደ ፕሮፖዛል አቅርበዋል ማለት ነው ክቡር ጠቅላይ ሚኒስትር። አንደኛው ከሳይንስና ቴክኖሎጂ ጋር በተያያዘ በተለይ ለአፍሪካ አዘን ኤንትሪ ፖይንት እንዲሆን የኮሪያ አፍሪካ ኢንስቲትዩት ኦፍ ሳይንስ ኤንድ ቴክኖሎጂ ቢቋቋም የሚል ሀሳብ አቅርበዋል። ከዚህ ጋር ተያይዞ እንግዲህ ያው ደቡብ ኮሪያ በጣም የላቀች እንደመሆኗ በቴክኖሎጂ ያንን ቴክኖሎጂ ትራንስፈር እና እውቀት ለአህጉሩ የምታደርግበትን አግባብ የሚፈጥር ተቋም ይሆናል ብለው ስላለሙ ይህ ደግሞ ተቋም ኢትዮጵያ ውስጥ ቢቋቋም ብለው ነውም ይህን ሀሳብ ያቀረቡት። የአፍሪካ ህብረት መቀመጫ እንደመሆኗ መጠን ትልቅ ሀገርም እንደመሆኗ መጠን ለሌሎቹም ሀገራት ልምድ ለማካፈልም በዚህ በኩል ቢሆን የሚል አንድ ሀሳብ አቅርበዋል። ሁለተኛው ደግሞ ከስማርት ሞቢሊቲ ከሚባለው ጋር ነው። በተለይ ደግሞ ከትራንስፖርት ጋር ተያይዞ ስማርት ሲቲዎችም በየተለያዩ አፍሪካ ሀገራትም ተሞክሮች እየተደረጉ ነው ያሉት። ያው እኛም እንደምናውቀው በኮሪዶር ልማትም በጣም ብዙ ጥረቶች እየተደረጉ ነው። እነዚህንም ስማርት የማድረግ ፍላጎቶችም አሉ በኢትዮጵያ በኩል። ሌሎችም አፍሪካ ሀገራትም እነዚህ አይነት ሂደቶች እየሄዱ ስለሆነ ከስማርት ሞቢሊቲ ጋር እነሱ ልቀው ስለሚገኙ እንደ ሀገር በኮሪያ በኩል ያለውን ትስስር ለመፍጠር እንደዚህ አይነት ኮምፕሪሄንሲቭ ኮኦፕሬሽን ፎር ስማርት ሞቢሊቲ ማድረግ አለብን የሚል ሀሳብ አቅርበዋል። ሶስተኛው እንግዲህ ያነሱት የነበረው ከቴክኖሎጂ ጋር ቅድም አንስቸው ነበረ በጣም ልቀው የሄዱ እንደመሆናቸው በተለይ ደግሞ ኢትዮጵያ አሁን በአርቲፊሻል ኢንቴሊጀንስ በኩል ለተለያዩ ሴክተሮች ጠቃሚ ሆኖም እያገኘ ነው እንደመሆናችን መጠን እነዚህ አይነት ኢኖቬሽኖችን ወደ አህጉሩ የማምጣትና ይህንን ልምድ የመለዋወጥ አግባብ የሚፈጥር ቅንጅቶችንና ፓርትነርሽፖችን የበለጠ ማጠናከር አለብን የሚል ሀሳብም አቅርበው ነበረ። በመጨረሻ እንግዲህ አራተኛው ነጥብም እንደ ፕሮፖዛል ያቀረቡት የነበረው ከኮሪያ ጋር ትስስር የበለጠ ትስስር መፍጠር አለብን በስማርት ፋርሚንግ በቴክኖሎጂ በታገዘ የእርሻን የማዘመን ወይም የግብርና ሴክተሩን የማዘመን ጥረቶችን በተለይ የምግብ ዋስትናን ለማረጋገጥ በአህጉሩ በኩል እነዚህ አይነት ትስስሮችን መፍጠር አለብን የሚል ንግግር አቅርበው ነበረ። በዚህ መልኩ የጠቅላይ ሚኒስትሩ የደቡብ ኮሪያ ጉብኝት ተጠናቆ በሚቀጥለው ደግሞ ያቀኑት የነበረው ወደ ሲንጋፖር ነው። ሲንጋፖር ላይ እንግዲህ የመጀመሪያ ጉብኝት ነበረ። እንደ ሀገርም ደግሞ ከበጣም ብዙ ዓመታት በኋላ የመጀመሪያው መሪ ናቸው በሲንጋፖር ሲሄዱ። ከሲንጋፖር ጋር የቆየ ግንኙነት አለ። ታሪካዊና የሁለትዮሽ ግንኙነት ቢኖርም በመሪ ደረጃ ከብዙ ዓመታት በኋላ ክቡር ጠቅላይ ሚኒስትር አብይ አህመድ ናቸው የሄዱት። እንግዲህ ሲንጋፖር በጣም ብዙ የሚነገርላት ሀገር ናት። ብዙ ትምህርት ልንማርባት የምትችል ሀገር ናት። ለአፍሪካ ብቻ ሳይሆን ለኢትዮጵያ ብቻ ሳይሆን ብዙ በዓለም አቀፍ ደረጃ ያስደመመች ሀገር ናት። የነበረችበትን ሁኔታ ተቋቁማ እንደ ማንኛውም ታዳጊ ሀገር ራዕይ ሰንቃ የበለጠ ሰዎቿን ያላትን የሰው ኃይል በመጠቀም ያላትን ማልታይ ካልቸራል የሆነ የሰው ውህደቱን እሱን በጠበቀ መንገድ እርስ በርስ ተቻችሎ እዚህ ድረስ መድረስ የቻሉ የላቁ ሀገር ናቸው። በቴክኖሎጂ በኩል የላቁ ናቸው። በሎጂስቲክስ በኩል የላቁ ናቸው እና እንደ አንድ አነስ ያለች ሀገር ግን በጣም አቅም ያዳበረች ሀገር፣ ሀብት ያዳበረች ሀገር እንደመሆኗ መጠን
ለኢትዮጵያ በጣም ብዙ ትምህርት ልንቀስምበት የምንችለው ሀገር ነበረ። በዚህም አግባብ ክቡር ጠቅላይ ሚኒስትር አብይ አህመድ ያደረጉት ይፋዊ ጉብኝት ነበረ። አሁን በቅርብ ጊዜ የተመረጡት ጠቅላይ ሚኒስትር ሎረንስ ዎንግ አቀባበል አድርገውላቸው ነበረ በኢስታና በሚባለው የፕሬዚደንሻል ፓላሳቸው። ሁለት መልክ ያለው ውይይቶች አድርገው ነበረ። አንደኛው ከፕሬዚደንቱ የሲንጋፖር ፕሬዚደንት ጋር ውይይት አድርገዋል። እሱም ከርተሲ ኮል እንደሚባለው የከርተሲ ውይይቶች አድርገው ነበረ። ኢትዮጵያ ያለችበትን ሁኔታ አስረድተዋል። ሲንጋፖር ደግሞ ያለችበትን ሁኔታ ፕሬዚደንቱም አስረድተዋል። የተለያዩ ኤሪያዎችም የበለጠ አብረን ልንሰራባቸው እንችላለን ያሏቸውንም ነጥቦች አንስተው ሀሳብ ተለዋውጠዋል ማለት ነው። ሁለተኛውና ዋነኛው እንግዲህ ቆይታ የነበራቸው እዛ ኢስታና ላይ ከጠቅላይ ሚኒስትር ሎረንስ ዎንግ ጋር ያደረጉት የሁለትዮሽ ውይይት ነው ከልዑክ ቡድናቸው ጋር። እዛ ላይ እንግዲህ ክቡር ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ያለችበትን ደረጃ አሁን የመጣችበትን ትራጀክተሪዋና ሂደቷን አስረድተዋል። ያሉ ክፍተቶችንና የበለጠ ደግሞ ራዕይ ተሰንቆባቸው እየተሰሩ ያሉባቸውን ስራዎች በተለይ ከሀገር በቀል የኢኮኖሚ ማሻሻያ ዘርፎች ከምንላቸው በግብርና፣ በአይሲቲ፣ በማዕድን ልማት፣ በማኒፋክቸሪንግ እና በቱሪዝም በኩል እያደረግናቸው ያሉትን ጥረቶችንም ማሳየት የቻሉበት ውይይት ነበረ። ከዛ ጋር ተያይዞ እንግዲህ ጠቅላይ ሚኒስትር ሎረንስ ዎንግም የሲንጋፖርን ተሞክሮ አካፍለው ነበረ። በተለይ በጣም ነጻ ከወጡ በኋላ የዛሬ 59 ዓመት አካባቢ ነጻ ከወጡ በኋላ የነበሩባቸው ውጥንቅጦችን እንዴት እንደተሻገሩ፣ እንደ ሀገር ራሳቸው እንዴት መቆም እንደቻሉ፣ የመሪዎች ሚና እንዴት እንደነበረ፣ ምን አይነት ግፊት ይገጥም እንደነበረ፣ በተለይ አዳዲስ ሀሳቦችን በማምጣት የብዙ ብሔሮች ሀገር እንደመሆኗ መጠን ያንን እንዴት አቻችሎ ለመግፋት እንደተቻለ፣ በዛን ጊዜ በጣም ብዙ ችግሮችና ፈተናዎችም አጋጥሟቸው ነበረ። መሪዎቹም በጣም ብዙ አቃቂር ይወጣባቸው ነበረ። ግን ያንን ፈተና አልፈው እንደ ሀገር እንደ ሕዝብ አንድ ላይ ለአንድ ዓላማ ለመሻገር ያደረጓቸው በጣም ብዙ ጥረቶች ነበር እና እነሱን ጥረቶችም አካፍለው ነበረ በዚህ በውይይታቸው ላይ። ከዛ በተረፈ እንግዲህ አንድ ላይ እንሰራባቸዋለን ብለው የተነጋገሯቸው ጉዳዮችም አሉ። ይሄኛውም በቴክኖሎጂ የበለጠ የላቀ ትብብር ለማድረግ ማኒፋክቸሪንግ ዘርፍ የኛ ዋነኛው ኢንዱስትሪዎቻችን ለማሳደጊያ የምንፈልገው ዘርፍ እንደመሆኑ መጠን እነሱ ደግሞ በአድቫንስድ ማኒፋክቸሪንግ ወይም በላቀ ማኒፋክቸሪንግ ላይ የበለጠ ትብብር ልናደርግ እንችላለን የሚልም ሀሳብ አቅርበው ነበረ። ከቱሪዝም ዘርፍ ጋር ተገናኝቶ ደግሞ የሲንጋፖር ቱሪዝም እንደሚታወቅ በጣም ብዙ ገቢ የሚያመነጭና በጣም ብዙ ሚሊዮን በሚሊዮኖች በየአመቱ የሚጎበኟት ሀገር እንደመሆኗ መጠን ልቀው ሄደውበታል። ከሰርቪስ አሰጣጥም ጋር ተያይዞ የቱሪዝም ኤክስፒሪየንስ የሚሏቸውንም ፓኬጆች ጋር ከመቅረጽ እና ከእሱ ጋር ተያይዞ እኛም ደግሞ እንደ አንደኛው ምሰሶ በዋነኝነት ቱሪዝም ላይ እያተኮርን ስለሆነ እሱን ላይ የበለጠ ለመርዳት በኤክስፒሪየንስ ሼሪንግ መልኩ ለመተባበር ተወያይተውበታል ማለት ነው። በዋነኝነት ግን አንድ ጥሩ ነጥብ ያነሱት የነበረው ፕራይም ሚኒስተር ሎረንስ ዎንግ ሲንጋፖር የነበረችበትን ውጥንቅጥ አልፋ የሄደችው እንግዲህ ከቢተር ቱ ቤተር የሚሉት ነው። መራራ ከሆነው ወደ ጥሩ የሆነው ሂደት በጣም ብዙ ፈተናዎች የተሞሉበት እንደነበረ እሱን አሳይተውና አጋርተው ነበር። ስለዚህ አሁንም ኢትዮጵያ ያለችበት ከለውጡ በኋላ አንዳንድ መረር ያሉ ነገሮች ሊመስሉ የሚችሉ ወደ የት ሊያስኬዱ እንደሚችሉ በተለይ ደግሞ በእቅድ የተመራ በኮንቲኒዩቲ የተመሩ በቀጣይነት የሚመሩ ስራዎች ምን ያህል ፍሬ እንዳፈሩላቸው ያጋሩት ነበር። ከኛ ጋር ተመሳሳይነት እንግዲህ ያላቸው በተለይ በአረንጓዴ አሻራ በኩል ያኔ ሲጀመር የነበረው በዛን ጊዜ የነበሩትን ጠቅላይ ሚኒስቴር ከነጻነት በኋላ የነበሩትን ጠቅላይ ሚኒስቴር ሰዎች ያንቋሸሿቸው እንደነበረ፣ አትክልተኛው እያሉ እንደሚቀልዱባቸው እንደነበረ፣ ምክንያቱም የነበራቸው ራዕይና ዓላማ ሀገሪቷን አረንጓዴ አድርገው ከአየር ንብረት ለውጥ ጋር የተያያዘ ብቻ ሳይሆን ሳቢ እንዲሆን ለተለያዩ ሀገራትና ሰዎች ሳቢ የምትሆን ሀገር ለመፍጠር የነበራቸውን ህልም ለመተግበር በሚሄዱበት ሙከራ በጣም ብዙ አቃቂር ይወጣላቸው እንደነበረ ነው። ግን አሁን ከዚህ ጊዜ በኋላ እንግዲህ ያኔ በችግኝ ደረጃ የተከሏቸው ችግኞች
እና ዛፎች ናቸው። አሁን በጣም ብዙ ሰዎችን እያስደመሙ የተለያዩ አይነት ኤክስፒሪየንሶችን ፓኬጅ እያደረጉ ጎብኚዎች እየመጡ ያሉት። እንግዲህ በቱሪዝም ሴክተሩ ብቻ ስናይ ሀገሪቷ ካላት የሰው ብዛት በሶስት እጥፍ በአንድ አመት ውስጥ የምትጎበኝ ሀገር ናት እና ያንን ሊያደርጉ የቻሏቸው ነገሮች ባለፉት 40-50 አመታት ፕላን እያደረጓቸው በቀጣይነት ያመጧቸው ነገሮች ነው። ጥሩ ተሞክሮዎችን ይዘው መምጣት፣ የማይሆኑትን ነገር ደግሞ እያራገፉ መሄድ። ይህም ደግሞ ከክቡር ጠቅላይ ሚኒስትር አብይ አህመድ የመደመር እይታ ጋር በጣም የተያያዘ ነው። ጥሩ ጥሩ ነገሮችን በቀጣይነት ይዘናቸው እንሂድ፣ መጥፎ መጥፎ ነገሮችን ደግሞ እያራገፍን ይሂድ የሚለው ነው። በአጠቃላይ እንግዲህ የሁለቱ ሀገራት በክቡር ጠቅላይ ሚኒስትር በምስራቅ እስያ የነበራቸው ቆይታ ውጤት የነበረው ነው። በምን መልኩ ቢባል እንግዲህ የመግባቢያ ሰነዶች፣ በርካታ መግባቢያ ሰነዶች በተለያዩ ሴክተሮች ተፈርመዋል፣ ከሁለቱም ሀገር ጋር ማለት ነው። ከኮሪያ ጋር በጣም ወሳኝ የሆነ የኢኮኖሚ ማዕቀፍ ትብብር ወይም ፋይናንሲንግ ፍሬምወርክ አግሪመንት $1 ቢሊዮን መጠን ያለው በ4 አመት ውስጥ የተለያዩ ፕሮጀክቶች ላይ የሚውል $1 ቢሊዮን የተፈራረሙበት በጣም ውጤታማ ስምምነት ነበረ። በሶስተኛው ደግሞ ልክ እንዳልኩ ከልምድ መለዋወጥ ጋር ማለት ነው። ቁጭት የሚፈጥሩ በጣም ብዙ ነገሮች አሉ። እነሱ የሄዱበት ርቀትና የሄዱበት ልቀት የተለያየ ሀሳብ ያላቸውን ሰዎችና የተለያየ የብሔር ውቅር ያላቸውን ሰዎች አጣጥመው ሀገሯን ወደፊት ለማምጣት የቻሏቸውን የጋቨርነንስ ልምዶች ከትምህርት ጋር ያላቸውን በተለይ ደግሞ በቤት አቅርቦት ጋር ተያይዞ አሁን ሲንጋፖር ላይም አንድ የታየው የነበረው ልዑክ ቡድኑ ያየው የነበረው ያንን ነው። እንዴት ነው አፎርደብል በሆነ መንገድ እኛ እንግዲህ ክቡር ጠቅላይ ሚኒስትር ከጀመሯቸው ኢኒሽቲቭቶች ጋር ለአቅመ ደካሞችና በአጠቃላይ ቤቶችን ለተለያዩ ህብረተሰብ ክፍሎች ኦን የማድረግ ተሞክሮዎች እነሱ ደግሞ በሲንጋፖር ላይ ሃውዚንግ ቦርድ የሚሉት አለ። ይህንን ስራ የሚሰራ እና እነሱ እንዴት እንደሚሰሩበት ያንን ልምድ የቀሰምንበት ነው። ከአረንጓዴ ስፍራዎች ጋር ተያይዞ አንደኛውም ልዑክ ቡድኖቹ ሄደው ያዩት የነበረው ጋርደን ቤ የሚባል ነው። በአመት ወደ 14 ሚሊዮን ህዝቦች መጥተው የሚጎበኙት ስፍራ ነው። በጣም ተለቅ ያለ ነው ልልህ አልችልም። መለስተኛ ሳይዝ ያለው ጋርደን ነው። ግን እዚህ ላይ ምንድን ነው የሚያደርጉት? አንደኛ ከሌሎች ሀገሮች ጋር ያላቸውን ትስስር በእጽዋት መልኩ አስፍረው ያሳዩበታል ማለት ነው። እነሱ ጋር የሌሉ ተክሎችን ግን ከነሱ አየር ሁኔታ ጋር አመቺ በሆነ መልኩ እየሄደው እየመረጡ አበቦችን በላቸው እጽዋቶችን በላቸው የተለያዩ ተክሎችን አምጥተው እዛ አስፍረውበት የተለያየ ታሪኮችን እየተናገሩበት ብዙ ሰዎችን አትራክት የሚያደርጉበት አንድ ቦታ ነው ማለት ነው። ሁለተኛው ደግሞ ክቡር ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የመጀመሪያ ቀን ያደረጉት የነበረው የኦርኪድ የአበባ ኦርኪድ የሚባል አበባ አለ። የእሱ ስም ስያሜ ፕሮግራም ላይ እዛ ተገኝተው በእነሱ ስም የተሰየመ አበባ አለ ማለት ነው። እሱ እንግዲህ ፕሮሰስ ምንድን ነው የሚያሳየን? እነዚህ እቺ ኦርኪድ የምትባለው የሀገሪቷ መታያ ወይም መታወቂያ አበባ ናት እና ክብር እንግዶች ሲመጡ ያላቸውን ክብር ለማሳየት ያላቸውን ትስስር ለማሳየት በሁለቱ ሀገራት ኦርኪድ ኔይሚንግ ሴሬሞኒ ያደርጋሉ ወይም የስም ስያሜ ሴሬሞኒ ያደርጋሉ። ግን እዛ ውስጥ ያየነው የነበረው ከነዚህ አበባዎች ውስጥ ውጪ ደግሞ በጣም ውብ የሆነ ስፍራ፣ አረንጓዴ የሆነ ስፍራ፣ ከስንት ዓመታት በፊት መትከል የጀመሩት ስፍራ አሁን በእንደዚህ መልኩ ተቀይሮ ለእንደዚህ አይነት ሴሬሞኒዎች ብቻ ማስተናገድ ብቻ ሳይሆን ከቱሪዝም ጋር ተያይዞ እንደ አንደኛው መስህብ ሆኖ በጣም ብዙ ሚሊዮን ቱሪስቶች በየጊዜው እየመጡት የሚጎበኙት ቦታ ነው። ስለዚህ የሚያሳየን ምንድን ነው ከሲንጋፖር ልምድ ያለውን አቅም በረጅም ጊዜ አቅደው በቀጣይነት የኮተኮቱ እያለሙ እንግዲህ አትክልቶቹን ብቻ አይደለም መኮትኮት ሀሳቦችንም የኮተኮቱ እያለሙ ወደ ምን አይነት ለውጥ እንደሄዱ ያየንባቸው ብዙ ተሞክሮዎች አሉ ማለት ነው። እና ከልምድ ልውውጥ አንጻር በጣም ብዙ ነገር ልንማር የምንችልባቸው ስኬታማ ሁለት ጉብኝቶች አድርገን ነው የመጣ ነው ማለት ነው።